እንዳንተ አይነት ስግብግብ ነጋዴዎችና ለሆዳቸው ሲሉ ሙያቸውን እየሸጡ ያሉ ባለሙያዎች ናቸው ኪነጥበቡን ባፍጢሙ እየደፉ ያሉ። እስኪ ከገንዘብ ይልቅ እውነትን አስቀድማችሁ ለሀገር የሚበጀውን ነገር ስሩና ህዝባ ላይም ብሏችሁ ያኔ ክሰሩ። ከአሜሪካ የተላከ ቃል ለመታችሁ ተቀበሉ ነው የሚለው። ድሮም እኮ ነግሬያለሁ፣ አጎታችን በእኛ እንደማይጨክን ነግሬያለሁ። እኔ እኮ በፊትም ነግሬህ ነበር፣ ሰውየው ዶላር ላክ ሲባል ነርቭ ይነሳበታል። ለምን አንሸጣት? እንደውም ጨምረባት ተሸሽጥልና የሆነ አሪፍ ሳይክል ነገር ግዛ። እኔ እኮ ካፕቴን ጋር ያኩበት ጊዜ በፌዴሬሽን ታቅፌ ብሮጥ ኖሮ ተነሰፈኝ ነበር። በዚህ ሁኔታ የተቀጠልኩ ማለት ነው። አረጋጋው አልኳል። አረጋጋው እንዳትበላሽ እንዳትበላሽ። ሙጃሊያ እንዴ? ሁለታችሁ ነው ምሳልባችሁ። እሺ ሴት አይገባ ሴት አይገባ። ምን ማለት ነው ሴት አይገባ? ማታ ያዩት ውበት ያዩባት የምጀምሯት ሀገሪቷ ሰፍታ ዓለምን ልታክል ሂጂ ውቅያኖሱ ራሱ ጠቧታል። የእናት ወርጅን ጉርጉር ነው ሲባል አልሰማሽ? አንተ ልጅ ከነዚህ ልጆች ጋር ሌላ ነገር አስባለ። ግን ህይወት ውስጥ የሆነ ሙቀት ነገር ጨምራበታል። ባለራይ ከችግር ፈጭ ይሻላል። አረባ ከረባ እንደሱ አይደለም የሚባለው። ግንም ግን ደስ ብሎኛል። ወድጃዋ ውድም ቆንጆ ናት። ፍክት ያለች ለሁሉም ነገር ቀስ ብለሽ ትደርሽበታለሽ። ወድጃዋ ለዋሰሚ እናንተ ምን ላረገ ነው? ትዳር አይደለም ላዳር እንደማትሆን ጠንቅቄ ማቅ ያዳዳል። ይሄ ሐሳብ አይደለም ሎጂክ እንዳደረግም ብሽሽ ደረኛት ነው አድርኩ አብረሽው አድረሽ ምን አገባህ? ሲንቁኝ እናደዳለሁ አይደለም አብዳለሁ እገልሻለሁ። እንዳትከተለኝ። ምን አይነት ቤተሰብ ነው ያሳደግሽ? የሀገር ክብር የሚሰማ የወታደር ልጅ ነኝ። እሺ እሺ ምንድነው ማድረግም ይችላል? ምን አገባህ? ከነጻነት ይናወስኩልኝ። አንቺ ልጅ ለሰው ልጅ ክብር የለሽም እንዴ? ምንድነው ክብር? ምን ያልሽ ነው አንቺ? እየጮህብኝ ነው? እጮህባለሁ። ምንድነው ያደረግሻትማ? ሁን ብለሽ ነው ያንዳንዱን ነገር የምታረጊው? ግን ጤነኛ ነው? አፍር ብላ ድንጋይ ብላ የበደለሽን ስትረሽ ነው ስቃይሽን የምትረሽ ነው። ማታ ያረከው ነገር ይረሳውት እንዳይመስል። ምን ነው ኦሆ ምን ያሸሻል? አትመልስልኝም እንዴ? ትርፍ አትጫኝ ያልኩሽ ትርፍ ጫንሽ። ከራስ ጋር መጨቃጨቅ ጀመርክ እንዴ አንተ ሰውዬ? አባት ጨነቅ። ኧረ እባክሽ። ወይኔ ስንት መከራ አይቼ ያለያየውህን እንደገና ተመለሳ መጣች ማለት ነው? አንድ የፈርዶ ቢሮ ካንተ ጋር ምርመጠመጠው። እኔ እኮ አባት ይቀጠረኝ ተራ ሰራተኛ። አይ ቢብቡ በቃ ኮንዲ እንዲህ አይነት ነገር አንዴ ተመነገርከኝም አይደል? ሚላት እኮ ማለት ለኔ እንደዚህ ነው። እንዴናት እና አንበርብርልኝ። አረ ከጨረስኩ መሄድ እችላለሁ። እሱን ማምብ ያንቺ ምን ጠፉን ማኮ አንተ አስተማር። ውጪ ወሰዳትን ባሏን ጥላለው ወደ አንተ የበጣች ማለት ነው? የኔና የራሴ ጉዳይ ነው። እኔና አንቺ ማል ምስጥ በዚህ ጊዜ ግን ሆና ከጎንሽ ሊሆን ይገባል። ከዚህ በላይ መጎዳት ትፈልጋለህ? ስላንተና ስለ ልጅ ሳስብ ማን ትዝ እንደሚለኝ ታውቃለህ? እንግራ ገብቶኛል። አረ እባክህ አንተ ውሻ፣ እኔ እሱን እቀጣዋለሁ። እኔ ደግሞ አንተን እገልሃለሁ። ምን እንደምታመጣ ያለ። አረ እባክህ ሁሉም ነገር አሁን ገብቶኛል። ተገናኘን አይደል? Thank you.
ይሄ ነገር አንድ ቀን ውሸት መሆኑን ይታወቅስ እና ችግር አለው? እኔ ግን ምንም እየገባኝ አይደለም። እና ታዲያ ምን ያዝሽ? ያው የሲሳይ ጉዳይ ነው። ደሞ ምን አደረክልኝ ነው? ተስፋ አልቆረጥክም? ዋናው አሁን መረዳትሽ። ግን አንድ እርግጠኛ መሆን የምፈልግበት ነገር አለኝ። ተስፋ ቆርጠን ታውለው ለምን ሄዱ? በቃ ከዚህ በኋላ የሚመለስ ምንም ነገር አይኖርም። እና ምን ይያልከኝ ነው? እኔ ማበዴ ነው። ያየሁት ነገር ሁሉ በህልም እየመሰለኝ ነው። ምን አየሽ? ምን ልታይ ትችላለች? ምናሰባቸውን ነገሮች ያየናቸው ይመስለናል። ለነገሩ ልክ ነሽ። ቢያንስ እንሂድና አዛ ስደርሽ ትረጋጋለሽ። ጥያቄ ምን ያህል እርግጠኛ ነሽ? እኔ አንቺ ባለ መሆን ምንድነው የሚያንሰኝ? እኮ ንገሪኛ። ስለምወድሽ ነው። ልጎዳሽ ስለማልፈልግ። አገባሻለሁ። እኔ ያንተ ሚስት መሆን አልችልም። አንተ በዚህ መልኩ ካድክ ስለረበሽኳችሁ በጣም ይቅርታ። አይዳ ቁርስሽን በልተሽ ምሳሽን ማስደግ ምን እንትገፊኛለሽ? ሳይ የተለመደው ፍላጎት ነው። በጣም ራስ ወዳድነሽ እንዴ? እንዲህ በቀላሉ የሚነጠቅ ባልማ ፈጣሪ ይስጥ። ለኑሮ ድነት ስታነሺ መንግስትን እያስጠቆርሽኩ ነገ ቸሪ በምንም ምክንያት ያመልጠን አይቀር። ባለፈው ተከታተላችሁ አልኩ ሰዎች ደረስከባችሁ? ፖሊስነት እኮ ለፍላጎት አልቆም ለዓላማና ለኢላማ እንጂ። እሱን ሳሰላስል ያልኩት ስልኬን ደግሞ አንተ እንደሰረከኝ አውቃለሁ። እዚች ከተማ ላይ ለመንቀሳቀስ እኮ በቃ የግድ ክንፍ ያስፈልጋል ማለት ሰራተኛ መስላችሁ ታስገቡትና ሽዋሽዋ የሚባል ትሰራላችሁ። ሰው በእንደዚህ ሁኔታ እንዴት ነው በእግሩ መንቀሳቀስ የሚችለው? ዘንድሮ ለማንደው እናት ስፔሻል ነው። በድሮን ያኙ ነው። ካሜራዎቹ ተዘጋጅተዋል አይደል? አዎ በእኛ በኩል አልኩ። ወይ ደባ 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 እቃውን ብድግ አድርገህ አረጋግጠህ ይሄ እቃ ያወጣል አይደለ ብለህ እኔኑ አስረግጠህ ወስደህ መሸጥ ነው። አንደ በገበኝ ስልኩ እንደ ሰዓት ስለ ምን ነው ይጣል ይደፈልግሽ ምን ነው አንቺ? አንተ እሷ እኮ ከቀን ጨለማ ነው ወጣች። አንተ እኮ ብዙ ፋይል አለ። ፋይል ላውጣልህ እንዴ? አረ ያስጨነቀኝ ነው በእናትህ። አንዴ ካጠፋ አልተኝም አይደለ? አንዴ እኮ የሚሰራው ነው የሚያሳምመንም የሚገላል። ያንቺ አባት ግን የሚያስስም እሱ ይቆጥር ነበር አፈር ልብላ። እኔ ወድኔ እኮ አንተን እያሰብኩኝ መተኛት አልቻልኩም። እቺ ነሽ የሚመጥንሽን ነገር ማየት ያለብሽ። የአንተ ወተት ነጭ ነው ካላሉ አይገባ። ምን አይነት ሰዎች ነው የምትሰማቸው? ፍቅረኛ ተብላችኋል አልተባለም? አንዳንዴ እኮ ፍቅር ተነጋግረን የምትጀምረው ነገር አይደለም፣ ደመ ነፍስ የሚነግረህ ነገር ነው። በልጅ ነው እንደ ገዛችሁት? አረ ተይ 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 እንደ ኩዮችሽ ደግ ተይ። ፖስተር ኮምጭ ረጅሙን ርቀት ነው ማለት። ጧት ስትወጣ እንደምን አደራችሁ ብለህ ማታ ስትገባ ደግሞ ደህና አደሩ ብለህ አይደለም የምትገባው? እዛ ድንጋይ ላይ ተጎልተህ። ልክ ነው ልክ ነው። እናንተ ብቻ እኮ አይደለም ድንጋዩንም። አረ በእግዚአብሔር ተወኝ እንዴ! እኔ ነፍሴን አስጨነቀት እኮ። መሞትህን ስነግርህ ነፍስ ተጨነቀች። እያንዳንዳችን የምንሞትበትን ቀን ብናውቅ ከውስጣችን ተስፋ፣ እምነት የሚባሉት ነገሮች በሙሉ ተሟጠው ያልቃሉ። እማ ግን መሞት አልነበረባት። እናት ያሳጣኋቸው እኔ ነኝ። ይቅር አልልህም። የአሻራ ምርመራው ደግሞ የሚያሳየው ከአባዬ የጣት አሻራ ጋር ተመሳሳይ ነው። ለጥያቄ ስለምፈልግ እባክህ ወደ ፖሊስ ጣቢያ ሂድ። ቢማማር ቢረዳዳ ሁሉም በአንድነት። ዝም በል አንተም ደግሞ ከኔ ጋር ታወራለህ። ሰው ሆነ ኮተታ ሰደበችኝ። የዚህ ሁሉ ስድብ ቫይረስ የት ነው ያለው? ያፈራ ነበር ድንገት። እኔማ እንደሰራልኝ እሰራደታለሁ። እና ማታ ስትቆፍር ያደርከው የአባትን ጓሮ። ዝም በል እጭ ሚካኤልን ገላለሽ። ማንነቴን አሳያለሽ። እስቲ ሙት በል በርበክ ዘፍዛፋ ይጀርሽ ወጥፋብኝ ይተባት ይልካት። ህይወት ስትሰጥም ስትነሳም ባጋጣሚ ህይወት ባጋጣሚ ግን ማለት እንደው ፈተናን አላለፍኩም እሱ ነው እንደዚህ ያሳሰበ ለካ በሙስና ነው እሱ ማለት ሳይለኝ እሺ
እንዴ አባቢ የሚበላ ነገር ይኖራቸዋል? ደስ ቢለውም ባይለውም ደስ እንዲለው መኮረኒ ነው እንዴ? ምን ይያልሽ? አልገባኝም። አፍጦይ ነው ራሱ እኮ ትክክብ እስከምል ድረስ ይበላውት። ጥሩ አስተሳሰብ ነው ያለ። ስለማይደክመኝ 29 ቀናቶችን ሰጥቼሻለሁ። ይቅርታ አርጉልኝ ምን ትነግራለሽ? ይሄ ጾታ ይደረስልኝ ታውቃለህ? አዋክ ምን ነገር አድርገህ ነው? ይሄ ስራ ጉዳይ ካንተ አፈቱ ከሌላ ሰው ቢሰማ ያንተንም ወይ የሚስተን ሪሳን ሎንድሞች የሚልክላቸው ቢጥቆ ምንድነው የተፈጠረው? ያራሱ ቤት ሲነካ ፖሊስ ጠራ አይደለም? ለታመልጠኛ ታራሩጠኝ ብዬ ነው። ከኔ ምንድነው የምትፈልጉት? 100 ኪሎ ኦፓል ከናንተ ይፈልጋል። እኔ እንደዚህ አይነት አጸያፊ ወንጀል ተወሪ መሆን አልፈልግም። ዚጋ መናት ይማይ ደበዘስ ይማይ ቋረጥ ከዛሬው በላይ ነገ ምጣፍልኩ ለሙሽራ ሁሌ ማበባ ይማይ ተወልክ አንቺ ያልበላሽን ነው የምታኪው እናቴ። በዚህ ሰፈር ሰዎች ደሞ ከክቶታላችሁ። ከዚህ በኋላ ግን ሳይቀድምን መቅደማል። ፈጽመው አው ተስፍሽ እግዚአብሔር ሆይ አማማቴን ያማር አድርግልኝ። እስር ቤት ለኔ ቤቴ ነው። ይሄን ደሞ ጠንቅቀታ አቋል። አንቺ ተንከዚስ ነገር አበላሽሽኝ። የምን ነገር አበላሽሽ? ግን እኔ የምልህ እውነት ነገር ፈጣኛለች እንዴ? ምን? አንቺ እኮ ጨዋታሽ አይጠገብ። በጨዋታ የሚጠገብ ይሆንማ ስንቱ የኔ ቤቴና ደሃ እየራባ ያርም ነበር። ቆይ አንቺ ፍቅር ፍቅረኛ ምናምን ስለሚባል ነገር ታቀልሽ? አረ እኔ ምንም አላውቅም። በእናንተ ካየሁ ብዬ ነበረ። ለካ እናንተ እህትና ወንድም ናችሁ። እስቲ ለእኔም ወንድም ስጣኝ። ጥሩ ጊዜ አሳልፈናል የኔ ውድ። ንጉስ ሴት ሙስ ትወዳለች እንዴ? ትራል ይሰራልሽ። ሰውዬ ነው እንደናንተ ብሎክ ላይ የሚኖር? ማን ነው እሱ? የባለ ትዳር ሴቶችን በማባለ ገንዘብ በመቀበል ህይወቱን ይመራሱ። አቤት ምን ልርዳ? የምን መርመጥመጥ ነው? አንተ እዚህ አስጠልተኸኝን። ወደ ሌላው እንደሄዳል ወይ ሲቃይ? አረ እዚህ ሀገር ዝግ ያለው መቼም ዱብዳ እንደሚሆንባ አውቃለሁ። ኮንዶሚኒየማችን አንድ ደና ሰው ተጣ እንስቲ ወቤት ፍለፍት ላይ ተከላካይ ሚስቶቻችን ይሰጠን። በዛ ምስኪን ልጅ ጠርጥረው ነው? አዎ እውነት ባልሆነ ነገር እንዴት እንደዚህ ተረማመሰ? ጠብቀ ነው ማታ ስርፍር ወደ ክስ ሂድ የሚለውን እኛ እንወስናለን። ደግሞ ወንጀሉን ትንሽ ከፍ የሚያደርገው ያስከስስ አያስከስስ በምን አውቃለሁ? የኛ ሀገር የባለ ትዳሮች ችግር የደበቀኝ ጉዳይ ያለ ይመስለኛል። እንደዚህ ያደርጋል ብዬ አስቤ አላውቅም። እንድች ብላችሁ ለባሎቻችሁ እንዳትናገሩ። እኔ እነግራችኋለሁ። ወንድ ወንድ ሽተት ምን? ፊት ለፊት አይን አይኗን እያየው ዝም ብሎ ከማየት ውጭ ቃላት አውጥቼ መናገር አልችልም። ታፈቅራታለህ? አሁን ራሱ ያለች አለኝ ይሰማኛል። ዋ አንተ ልጅ
በዚች ልጅ ምክንያት የቤታችን ኢኮኖሚ ወደታች እየተቀበረ ነው። በአማርኛ ይሻለም? ለምንድን ነው እኔ ፊት ለፊት እሷን ማላናግራት? ዘራፍ አሉላ አባነጋ፣ ዘራፍ አዲስ አዋጋ፣ ዘራፍ መሳይ ባን። እንዳጭር ለመሆኑ ስንተኛ ክፍል ነሽ? በቁጥር 3ኛ ክፍል ነኝ፣ ግን ከዛ በላይ ነው ማሰብ የምፈልገው። በሀገር ላይ ክፉ ዘመን ሲደርስ እንባ በእግዚአብሔር ዘንድ ትልቅ ዋጋ አለው። እኔ ምናፍቃት መወዳት ኢትዮጵያ እዚህ ያለች ነው መስለኝ። ሁሉም ሰው እንዳንተ ቢያስብ የተመኘ እኛ ኢትዮጵያውያን ለፈጣሪ ዝቅ ማለታችን ነው ከፍታችን። እሺ አባዬ፣ ግን መች ነው የምታርፈው? የስጋ እረፍት ያው ስሞት ነው። ዊኒ፣ እኔ እኮ እስካሁን እውነት እውነት አልመስለ እያለኝ ነው። ውሻ ነሽ። አትግደል የሚለውን የእግዚአብሔርን ሕግ መጣስ ይሆናል እንጂ አንተን ነበር መልፋት።